በኢትዮጵያ ሙስሊሞች ላይ እየተደረገ ያለውን ግፍና መከራ በመቃወም ነው። ኢንሻአላህ በዚህ ሁኔታ ኢትዮጵያ ሙስሊሞችና ኢትዮጵያ ክርስቲያኖች ለፍትህ መቆማችንን የምናሳይበት ሰላማዊ ሰልፍ ነው። ፕሮግራማችንን አሁን እንጀምራለን። ኢንሻአላህ ፕሮግራሙን የምንጀምረው በሼክ ኻሊድ ዑመር የፈርስት ሂጅራ ኢማም ናቸው። እሳቸው አጭር ንግግር ያደረጉልንና ከዛ ወደሚቀጥሉት ፕሮግራሞች እንሄዳለን። ሼክ ኻሊድ ነው ደዝን ጋብዛለን። አይዛው ምን ይችላል? እዛው ነው ሼክ ኻሊድ እዛው ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد ودموتي ناهتوتي بمجمرة درجة يهنن سبسب درياتشنن أكبراتشو مسلموتشم كريستيانوتشم يهنن لتكدس علامة እዚህ ቦታ በመገኘታችሁ በዚህ የኢትዮጵያ ሙስሊም ኮአሊሽን ስም አመሰግናለሁ። አላህ Subhanahu Wa Ta'ala ይስጥልኝ። ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር። በመቀጠል ዛሬ ስብሰባ የጠራንበት ይሄን ሰላማዊ ሰልፍ የጠራንበት ዋናው ዓላማ አንደኛ እዛ አገር ቤት ያሉ ሙስሊም ወገኖቻችን ጥያቄ በማንሳታቸው የታሰሩበት የተገደሉበት የተገረፉበት ሁኔታ ነው ያለው። ጥያቄያቸው ግልጽና አጭር ነው። ሶስት ጥያቄዎችን ነው የጠየቁት እነዚህ ሙስሊም ወገኖች በኢትዮጵያ። አንደኛ የኢትዮጵያ እስልምና ጉዳዮች የኢትዮጵያ እስላሞች ጉዳይ ነውና ህዝቡ የሙስሊሙ መእመን የመረጣቸው ሰዎች በቦታው እንድትተኩና አሁን ያለው ህጋዊ ያልሆነ አካል ስለሆነ ፈርሶ ነፃ የሆነ ምርጫ በመስጊዳችን ይደረግልን የሚለው አንደኛው ጥያቄ። ሁለተኛው ጥያቄ አህባሽ የሚባል አንድ ሴክት ነው ያንን ከሊባኖስ በማስመጣት በአጠቃላይ የኢትዮጵያ ሙስሊሞች ላይ የመጫን ኃላፊነት መንግስት ይዞ በኢትዮጵያ ሙስሊሞች ላይ የመጫን ሁኔታዎች እየሄዱ ናቸውና ይሄ ጉዳይ በአስቸኳይ ይቁምልን የሚል ነው ሁለተኛው ጥያቄያቸው። ሶስተኛ አወሊያ ትምህርት ቤት ብቸኛ የሙስሊሙ ህዝብ ትምህርት ቤት ነውና ከመጅልስ ስር ወጥቶ ቀድሞ እንደነበረው የህዝብ ትምህርት ቤትነቱን ይዞ እንዲቀጥል የሚል ጥያቄ ነው። ከዚህ ያለፈ ጥያቄ አልጠየቁም። ይሄንን ጥያቄ በማንሳታቸው አሸባሪ ተብለው ሌላም ስም ተሰጥቷቸው ዛሬ ያንን ጥያቄ በማሳታቸው ለእስር የተዳረጉ አሉ፣ የሞቱ አሉ፣ እንደዚሁም ደግሞ የተገረፉ አሁንም በእስር ቤት ውስጥ እየተሰቃዩ ያሉ አሉ። ስለሆነም እዚህ ቆመን የምንጠይቀው የኢትዮጵያ መንግስት እጁን ከሃይማኖት ጉዳይ ላይ ያንሳ። የሃይማኖት ነጻነት ይከበር፣ በኢትዮጵያ ህገ መንግስቱ ይከበር። ማንንም ሰው ላይ ከመጫን የሰው እምነት የግል ነውና ሀገር ደግሞ የጋራ ነችና ይሄንን የኢትዮጵያ መንግስት አምኖ ያንን እስረኞቻችንን እንዲፈታልን እንጠይቃለን። እኛ አላሁ አክበር ክርስቲያኖች በሽከሺ አመት በላይ በሰላምና በአንድነት የኖር ዜጎች ነን። ትላንት ኖረናል፣ ዛሬም እየኖርን ያለው ወደፊትም አንድ ላይ እንኖራለን። አላሁ አክበር። ኢትዮጵያችን የጋራችን ነች። ኢትዮጵያችን የጋራችን ነች። እምነታችን የግል ቢሆንም የጋራ ኢትዮጵያችንን በጋራ እንጠብቃታለን። በጋራ እስከ ዘላለም የምንኖርባት ሰላማዊ ሀገር ነች። ስለዚህ ይሄንን የሙስሊሙንና የክርስቲያኑን ማህበረሰብ የማላያት ስራ ወይም ደግሞ ድራማ ይቆም እንላለን። አሁንም እዚህ ቆመን አንድነታችንን እናበስራለን። ተክቢር ተክቢር አላሁ አክበር። በመጨረሻም እንግዲህ ለዚህ ስብስብ አሁንም ለተገኛችሁ ከልብ አላህ Subhanahu Wa Ta'ala ይስጥልን እላለሁ። አመሰግናለሁ። ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር።
ጌታ ትልቅ ነው። ጌታ ትልቅ ነው። ጌታ ትልቅ ነው። ተክቢር ማለት ነው። ኢንሻአላህ እንዲገባም ብቻ ነው። መርሃባ አሁን በመቀጠል ብራዘር ሰይድ በመቀጠል ንግግር በመቀጠል ንግግር የሚያደርጉልን እዚህ ከኛ ጋር የሚገኙት ይሄ ጥያቄ የሙስሊሞች ጥያቄ ብቻ አይደለም። ይህ ጥያቄ የመላው ኢትዮጵያውያን ነጻነት ወዳድ ፍትህ ወዳድ የሆኑ ዜጎች ሁሉ ጥያቄ ነው በማለት የሜሪላንድ እና ፔንሲልቫኒያ አርክሾፕ አቡነ ፊሊፖስ በመካከላችን ይገኛሉ። እሳቸውም አጭር ንግግር እንዲያደርጉልን ጋብዛለሁ። በዚህ አጋጣሚ ጥሪያችንን አክብረው ከኛ ጎን በመቆማቸው በኢትዮጵያ ሙስሊም ማህበረሰብ ስም እናመሰግናለን። አላሁ አክበር፣ አላሁ አክበር። የተከበራችሁ ወገኖቻችን፣ በተለይም የተከበሩ ኢማም ስለጠራችሁኝ እና እዚህም ከእናንተ ጋር እንድሳተፍ ወገኖች የኛ ችግር በተለይም አሁን የሙስሊሙ መናን ችግር ወደ 8 ወር ደረሰ ይመስለኛል። ረጅም ጊዜ እየሆነው ነው። የኛም የሁላችንም የሁለታችንም የክርስቲያኖቹም የእስላሞቹም ችግር ከቀን ወደ ቀን እየከፋ እየባሰ ነው የመጣው። ሊገታም አልቻለም። ያውም ይባስ ብሎ በፊት በመስጊዱ አካባቢ ተሰብስባችሁ በዛ በአውሊያ ኮሌጅ ውስጥ ይመስለኛል ብዙ ሰዎች እናይ ነበር። አሁን በትልቁ መስጊድ አካባቢ ያሉት በዚህ ሀገር እንትን ስናይ እጅግ የሚያስቀይምና በመደብደብ በማሰቃየት ይታያል። እና ይሄ አብሮ አደግ ሰይጣን ይላልኛ መጽሐፍ በጾምና በጾካና ወጣም ነው። አሁን በጾም በጸሎትም እንቢ ብሏል። እና ስለዚህ እውነቱ የሚያሳዝን ነገር ነው። ዝንቱ ዘመድ እየወስ ዘንበለ ጾም ወጸሎት ነው የምንለው በግዕዙ። የአብሮ አደግ ሰይጣን በጾምና በጸሎት ካልሆነ እንደዚሁ ሊወጣ አይችልም ነው የተባለው። አሁን ደግሞ እየሰፋና እየገፋ ሄዶ ህዝቡን ወደ ማሰቃየት እንደገናም ወደ ግድያም ደርሷል። እና የአሜሪካንንም መንግስት ደጋግመን ጠይቀናል። በጣም እጅግ የሚያሳዝን ነው ወገኖች። ሂዶ ሂዶ ምን ይደርሳል ነው ችግሩ። ያ እነሱ የሚያወሩት ሌሎችም የሚፈሩት እንዳይመጣ ነው። በሀገራችን ውሻውን ስደበድብ ወይም በሩን ክፈት አለዛም ደግሞ ካጠናህበት ይበላሃል ነው። ብትሩ ሲበዛበት ጥሩ ይናከሳል። አሁንም የኢትዮጵያ ሙስሊሞች ግድያው ከበዛና ፈናው ከበዛ ሌላ ችግር ሊመጣ ይችላል። ውሸቴን ነው? እና ስለዚህ እዚህ ላይ እንዲቆም መቼም ብዙዎቹ እየተማጸኑ ነው። እናንተም በሰላማዊ ጊዜ እየወጣችሁ እኛም ሁልጊዜም እያሳሰብን ነው። እና ይሄ ነገር የእኛም ሰምታችኋል። ያው ገዳሙ ብቅ ብለን እዚህ 3-4 ጊዜ ወንድሞቻችን እናንተም እየረዳችሁን የዋልድባ ገዳም የሀገር ቅርስ ነው፣ የህዝብ የቦታ ነው እባካችሁ ብንል አይ እንዳውም ይባስ ብለው መነኮሳቶቹን በማስቸገር በማሰር ይሞቱም አሉ ነው የሚባለው። በእንደዚህ ያለ ችግር ነው ችግራችን በእውነቱ መጠነ ሰፊ እየሆነን የሄደው። ምን ላይ ነው የሚቆመው የሚለው አስቸጋሪ ነገር ሆኖብናል። አቤት ብለን ተሰሚነት ካላገኘን በእውነቱ በጣም አጭር የሆነ በጣም ቀላል የሆነ ጥያቄ ነው የሙስሊሙ ጥያቄ። መብታችን ና የተባለው ሃይማኖታችን ይከበርልና ያለው ይህንን የማያደርግና ይህንን በሰላም ለመፈጸም ያልቻለ መንግስት ምን እንደሆነ እንደው በነገሩ ሚስጥር የሆነ ነገር ነው። እኛ በምንም እንደሚጣላ አልገባንም በእውነቱ። ወይም መንግስቱ የሃይማኖት መንግስት ነው እና የኔን ሃይማኖት ተከተሉ አላለም።
ሃይማኖትም የሌለው መንግስት ነው እናውቃለን። ወይ ሙስሊም አይደለም ወይ ክርስቲያን አይደለም የሆነ ሃይማኖት የለውም። ግንና የሰውን ሃይማኖት ለምን ገብቶ ይበጠብጣል? ዝላይ ነው አሁን ችግር ይፈጠረብን። የክርስትናውንም የእስልምናውንም ለማስቸገር የተዘጋጀ ዝግጅት ስለሆነ ከዛሬ ጀምሮ እንግዲህ ምን እንደምንወስድ ወይ ምን እንደምናደርግ መነጋገር ያለብን ይመስለኛል። ይከተላል ይሄ ነገር። አላሁ አክበር አላሁ አክበር። እዚህ ላይ ቆም ብለውት ማይቆም ከሆነ ምንድነው መፍትሄው የሚለው ላይ አሁን ሳውንድ ድረስ እናንተም ይሄው እንግዳ አመት ሊሆናችሁ ነው እኛም ከዛም ይበልጥ ጠይቀናል። ችግር ብቻ ነው የምናወራው መፍትሄው ምንድነው የሚለው ስታውን ኢትዮጵያኖች መፍትሄ ልንፈልጋል ቻልንም። ያ ያለው ሁኔታ ሁልጊዜም እንደ ካንሰር ሰውን ካልገደለ ሰውን ካላጠፋ የማይላቀቅ ነገር እየሆነ ነው እና ለዚህ መፍትሄው ምንድነው? እኔ ብዙ ጊዜ ሰላማዊ ሰልፍ ስመጣ እንደሱ ነው መፍትሄው ምንድነው ነው የምለው። እና ስለዚህ አሁን ወገኖቻችን በእውነቱ በጣም እናዝናለን። የደረሰው ችግር ባለፈው ሲታይ በጣም የሚያሳዝን ነው። በሰላም የተጠየቀው ወደ ጠብ ተለውጦ ድብደባው ችግሩ በጣም እናዝናለን። አሁንም የችግራቸው ተካፋዮች ነን እኛም ችግር ተካፋዩ ናቸው እና እናንተ በጣም የሚያሳዝን ነው። የኢትዮጵያ ጉዳይ ስታዩት ያንድ አባት ያንድ እናት ልጆች ነን። ብዙ ጊዜ ብዙ ሰዎች ሳያውቁ ያጠፉታል እንጂ እኛ እንደውም የሚገርማችሁ ነገር አንዳንድ ታሪክ ልንገራችሁ። በዚህ በአንዳንድ ኢትዮጵያ ላይ እስላሞቹ የቤተ ክርስቲያንም ቄሰ ገበዝ ናቸው፣ ቤተ ክርስቲያንም ያስቀድሳሉ፣ ተወላጆች ናቸው። አይገርማችሁም? ልዩነት የለንም። የኢትዮጵያ ህዝብ አባት ማን ነው ብትሉት ገብረ ማርያም ታለ የእናት ወያት መሐመድ ነው የሚሆነው። ይሄን ነው አውቁ፣ ቤተሰቦች ነን እና ልዩነትም የለንም። በችግሩም ጊዜ በደስታውም ጊዜ በሰላሙም ጊዜ አብረን ነው እስካሁን ድረስ ያለ ነው። እና እንደ ትልቅ ነገር አድርጎ እኛንም ለማጣላት የሚሞከር ሙከራ ሁሉ አለ ታውቃላችሁ። እንደዚህ ያሉ ሰዎች ተነስተውባችኋል። እነሱ ቴረር እያደረጉ ቴረሪስት ሊመጡባችሁ ነው እያሉ ማስወራት ምን ያህል ችግር እንደሚፈጥር ተመልከቱ። ራሳቸው እያጠፉ የራሳቸውን ጥፋት በሰው ለማካሄድ የሚፈልጉ ሰዎች ሁሉ አሉ። እና ወገኖቻችን ሁሉንም ነገር በህብረት አንድ ላይ ሆነን በአንድነት ከተነሳን ደግሞ ማንም ሊቋቋማን አይችልም። ክርስቲያኑና ሙስሊሙ ህዝብ አሁን አንድ ሀሳብ ነው ያለው። እንደ ቃል ተናጋሪ እንደ አንድ ልብ መካሪ ነው። በሁሉም ነገር ህብረት ነው ያለው እና ቀጥሉበት። መፍትሄውንም ከእናንተ ይፈልጋል እና እዛም ካሉት ወገኖቻችሁ አጽናንታችሁ ለመፍትሄው ተዘጋጁ። መብታችሁን አስከብሩ። መብታችንን አስከብር። ለምንድን ነው ወደ ኋላ ስምንለው? ማጆሪቲ ነን፣ ብዙሃን ነን። የጠየቅነው ጥያቄ መፈጸም አለበት። እኛን የሚጠሩ ሰዎች ምናልባት ከሃይማኖቶቹ የሆኑ ሰዎች ሊኖሩ ይችላሉ። እነሱም ደግሞ አገሪቱ ቅድም ተናግራችሁታል፣ ኢማሙን ተናግረውታል፣ አገሪቱ የጋራ ናት። ሃይማኖቱም ደግሞ የፈለገው የሚከተለው ነው እንጂ በግድ ተገዶ የሚሄዱበት አይደለም ክርስትናውም እስላሙም። እና ያ እስከሆነ ድረስ በሀገሪቱ የመኖር መብታችን የተጠበቀ ነው። ህገ መንግስት ተደጋግሞ ይነገራል። እኔ መቼም እሱን አላውቀውም። ይሄ ህገ መንግስት ማንም እንዳጻፈው ማንም እንደደነገገው ሰዎች ለራሳቸው ሲሉ ያሳምሩታል፣ ካልፈለጉ ደግሞ ያንሽረው በጥፋት ላይ ይገኛሉ። እና ያ ህገ መንግስት እውነተኛን የሚያስጠየኛን መብት እስላሙንም የክርስቲያኑንም ራይት የሚጠብቅ ከሆነ እጅግ በጣም ጥሩ ነው፣ ይከበር። ህገ መንግስት የለም ከተባለ ደግሞ ህገ መንግስት መጽሐፍ የህዝቡ ነው እና የእኛም ጥያቄ ሁሉ ነው፣ ችግር የለበትም። እና በእንደዚህ አይነት ልንራመድ እንችላለን። እና ወገኖቻችን ለደረሰው ችግር በእውነቱ በጣም አሳዛኝ እና እንትን ነው። አሁንም ወደፊት እንዳይቀጥል ትግላችንን እንቀጥላለን። በዚሁ ላብቃ ይመስለኛል። ተክቢር! አላሁ አክበር! ተክቢር! አላሁ አክበር! ተክቢር! ተክቢር! አቡነ ፊሊጶስን እናመሰግናለን። በመሀከላችን ተገኝተው ይሄ ጥያቄ የመላው ኢትዮጵያ ህዝብ ጥያቄ መሆኑን ስላረጋገጡልን ወደ ቀጣው ፕሮግራማችን ከማለፋችን በፊት ግን አንድ መስራት ያለብን ትልቅ ስራ አለ። በተበታተነ ሁኔታ ነው ያለ ነው እና እባካችሁ ለአስተባባሪዎቹ ተገዥ ሆናችሁ አንድ አይነት የሆነ አሰላለፍ እናያዝ። አንድ አይነት የሆነ አሰላለፍ